አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቻችን እንኳን ለአረፋ በዓል በሰላም አደረሳችሁ እላለሁ። እንግዲህ ዛሬ ለየት ያለ ፕሮግራም ይዤላችሁ ቀርቤያለሁ። የዛሬ ፕሮግራም በዋናነት ትኩረት የሚያደርገው ከኋላ የምታዩትን ሰው መዘከር ነው። ምስክርነት ልትሉ ትችላላችሁ። ይሄ ፕሮግራም እንግዲህ በዋናነት ያዘጋጀበት ምክንያት አረፋን ቤታችሁ ከቤተሰባችሁ ጋር ሆናችሁ እየተመገባችሁ አንድ በጥቂቱ የምናውቀው ግን ብዙ የማናውቀውን ሰው እንዘክር በጋራ ፕሮግራሙን ይዤላችሁ ቀርቤያለሁ። ዛሬ የምዘክረው ሰው ዲኖ አሊ ነው። ዲኖ አሊ በበጎ አድራጎት ብዙ ዓመት በመስራትና በሚዲያ ላይ በተለይ አፍሪካ ቲቪና ዛውያ ላይ የምታውቁት ሰው ነው። ግን ዲኖ አሊን ምን ያህል ታውቁታላችሁ? በሚያልቀው ብራችን የማያልቅ አኼራ ኸይር ፈላጊዎች ኑ በጋራ እንስራ። ታላቅ አይደል እንዴ አዛይ ለታናሹ የወንድሙን እንባ። ብስሚላህ ራህማን ራሂም። እኔ ወንድማችሁ አብዱልፈታህ ሙስጠፋ አብደላ እባላለሁ። ዲኖ ጋር የተዋወቅ ነው ያው የእስላማዊ ቲቪ ስራ በሚጀምርበት ሰዓት ላይ እሱና ሙሳ እንደዚሁም ሌሎቹም እነ መሐመድ ፈረጅ እነ አዩብ ጀማዓ ላይ አሉ። በዲኖ ግን የተዋወቅ ነው ያው በአፍሪካ ቲቪ እንቅስቃሴ ላይ። ብስሚላህ ሰላቱ ሰላም አለ ረሱላህ ሰለላሁ ዐለይሂ ወሰለም። ኸደር መሐሙድ እባላለሁ። ያው በከፊል አይነ ስውር ያው ከዲኖ ጋር በአንድ ወቅት ከ8 ከ9 ዓመት በፊት ከብሬል ቁርአን ጋር በተገናኘ አይነ ስውራን አሰባስቦ ምን ትፈልጋላችሁ ብሎ አንድ የመዝናኛ ፕሮግራም ላይ ኢንተርቪው ባደረገን ወቅት ቁርአን በብሬል ማግኘት እንፈልጋለን ከሚል ጥያቄና መልስ ነው ከዲኖ ጋር እንድንገናኝ ምክንያት የሆነው። የፊልም ጸሐፊና አዘጋጅ ፍጹም ካሳሁን እባላለሁ። ዲኖ አሊ የተዋወቅ ነው ከፍተኛ 7 ትምህርት ቤት ነው። ከፍተኛ 7 ትምህርት ቤት የቲያትርና የሙዚቃ ክበብ አለ። እዛ ክበብ ውስጥ ሲመጣ ነው ዲኖን የማውቀው። የመጀመሪያ ተዋወቃችን እዛ ነበረ። አዱኛው ሙጬ እባላለሁ። የነጃሺ በጎ አድራጎት ድርጅት ስራ አስኪያጅ ነኝ። ከዲኖ ጋር የተዋወቅ ነው ከ10 ዓመት በፊት ነው። 10 ዓመት በጣም ሩቅ ነው። ኦልሞስት 2001-2002 አካባቢ የተዋወቅ ነው። አፍሪካ ቲቪ በረካ መዝናኛ የሚባል ፕሮግራም ነበረ። እዛ ፕሮግራም ላይ ዲኖ ወጣት ሆኖ ገና ከማስተር ምንድን ነው ከዚህ ከቴኳንዶ ምረቃ የመድረክ መሪዎች ላይ ነበር የሚሳተፈው እና ወደዛ ፕሮግራም መጥቶ ይስታውሳለሁ። በጣም ቀጭን ሆኖ አሁንም ወፍራም አይደለም። ያኔ ነው የምንተዋወቀው። ሙሳ ኑረዲን እባላለሁ። የዛውያ ቲቪ መስራች እና እንዲሁም ደግሞ የፕሮግራም ዳይሬክተሮች እንዲሁም ደግሞ የዛውያ ፕሮሞሽን ስራ አስኪያጅ ነኝ። የዲኖ አሊ ወንድም ነኝ። ከኢንተርቪው በኋላ ይገርመሃል፣ በራሱ ጥረት ትኩረት ሰጥቶ ለፍቶ ደክሞ ቁርአኑን ከውጭ እንዲገባ አደረገልን። ከዛ በኋላ ያው የሚያስተምር ሰው ደግሞ ያስፈልግ ነበር። አረቢክ ብሬል እኛ ሀገር ውስጥ አይታወቅም ነበር እና እሱ የሚያሰለጥን ሰው የማፈላለግ ስራም አብረን ከእሱ ጋር ተንቀሳቀስም። በኋላ ላይ ተገኘ። ኡስታዞቹ ተቀጥረው ስራ ወይም እኛ መማር በጀመርንበት ሰዓት ገንዘብ ከራሱም ከጓደኞቹም እንደዚህ እያፈላለገ ለኡስታዞቹ የመክፈል አንዳንድ ወጪዎቹን ለረጅም ወራት ብዙ ወጪዎችን የሚሸፍነው በራሱ ነበር አስታውሳለሁ። 2006-2007 ጀምሮ 2 ዙር 3 ዙር አዲስ አበባ ላይ እስከምናስመርቅ ድረስ በሞራልም በገንዘብም በብዙ መልኩ ኦርጋናይዝ በማድረግ ትልቅ ፍቅር እናገኝ ነበርና ያን ጊዜ ሳስበውን ራሱ ልቤ በደስታ ነው የሚሞቀው።
97 አካባቢ ከዚህ ከስነ ጽሁፍ ጋር ተያይዞ ወደ ከየክልሉ ተውጣጡ ትግራይ ላይ አንድ ውድድር ነበር እና እኔም መነባን ቢዤ ሂጄ ጥሩ ውጤት አምጥቼ ነበረ እና ያ የጥበብ ፍቅር እየተገልጸዋለሁ እየተሰራዋለሁ ብዬ አስብ ነበር እና ሌላው ኢንቫይሮንመንት ሜዳው በጣም አስቸጋሪ ስለሆነ የተጥላለፈ ነገር ስለሆነ ራስን ሆነ በራስ ልክ የምትሰራበት መድረክ የለም እንደምታየው እና ያንን ለመፍታት አፍሪካ ቲቪ እንደዚህ አይነት የጥበብ ስራዎችን ሲጀምር በጣም ደስ ደስ የሚል ፕሮግራሞች ነበሩ፣ ድራማዎች ምናምን የተለያዩ ወጣቶች የሚሳተፉባቸው። ወደኋላ መለስ ብለን ስናያቸው እነዚያ ድራማዎች በዛ ወቅት በዛ ዘመን በጣም መናገር የሚችሉ መስራት የሚችሉ በጣም ጥበብ የተነቃነቀበት ነበር። በብዙ መከራዎች በብዙ ቻሌንጆች ውስጥ የተዋወቅ ነው በጥበብ ነው። ረዥም ሰዓት የምንተዋወቀው ለምሳሌ ኸይር ፈላጊ የሚለው ግጥም አንድ ቀን ደውሎ እንደዚህ እንደዚህ እየሰራው ነው እና ለዚህ የሚሆን ግጥም ስጠኝ አለኝ። ሰርቼ ጠዋት ላኩለትና በቃ በእንደዘን እሱም ደግሞ ከአፍሪካ ቲቪ ወጥቶ ከዘመናት በኋላ ሌሎች እንቅስቃሴዎችን ጀመረ፣ ዛውያ ቲቪን የመመስረት እንቅስቃሴ። ከዛ በፊት ግን የተለያዩ ካምፒዮኖችን ይሰራ ነበር፣ ለምሳሌ ደብተር ለተማሪዎች። ያው እድገቱም ውሎ ምናምን ከሚስኪን ጋር ነው። ምናልባት ቤተሰቦቹ ነጋዴዎች ናቸው። እኔ በጣም ይገርመኛል ከነጋዴ ቤተሰብ ውስጥ እንደዚህ ሀያቱን ጊዜውን መስዋዕት አድርጎ በዚህ ሀያት ውስጥ ማሳለፍ በራሱ በጣም ትልቅ ቻሌንጅ ነው። ቢኮዝ እዛ እህትህ ገንዘብ እየሰራች ነው፣ ወንድምህ ገንዘብ እየሰራ ነው። አንተ ደግሞ በጣም በተጠላለፈ ማለት በማትደጋገፍበት ሞራል እንኳን በሌለበት ማህበረሰብ ውስጥ እንደዚህ አይነት ቻሌንጆችን ተቀላቅሎ ረዥም ስራዎችን መስራት ችሏል እና በዚህ ሂደት ውስጥ ብዙ ዋጋ ከፍሏል። ሊኖ እንዳልኩ ትውውቃችን በዛ ይሆን እንጂ ይሄኛውንም ስራ ሲጀምር ማህበራዊ ሚዲያ ላይ በተለያዩ ነገሮች እንቀሳቀስ ስለነበረ አዱኛው ሙጭ ከሚለው አካውንት በፊት ስሙ ሌላ ነበርና በዛም አካውንት የተለያዩ ኸይር ስራዎችን እንሰራ ነበረ። በዛ በዛ እንዲሁ የተዋወቅ ነው። ሀሳቦችን የንረዳዳ የንተባበር መልእክቶችን እየተቀበልኩ ለበርካታ ሰዎች ቤት አስገዝቷል። ብዙ ሰዎች ከአልጋ ቁራኛ ላይ ተነስተው ተስፈኛ ሆነው መዳን ችለዋል። ብዙዎችን ባቸው ታብሰዋል። መማር እየፈለጉ ትምህርታቸውን ያቋረጡ ክፍያ ሁኔታዎችን እያመቻቸ ማለት የሚነገር የማይነገር ብዙ ነው ስራው። ዲኑ አሁን ከትምህርት ከጨረስም በኋላ ራሱ ፈርጥ የቲያትር ከውስጥ አንዱ በቃ ምሰሶው ዲኑ ነው ማለት ትችላለህ። በጣም ቲያትር ጎበዝ ነው። እኔ ስጽፍ ወይም ድርሰት ሲመጣልኝ በቃ መሪ ተዋንያኑን ቀጥታ ዲኑ ነው የምታስበው። ታማኝ ነው ለስራው። በጣም ደግሞ ፍቅሩ ነበረው፣ የቲያትር ፍቅር በደንብም የተዋጣለት አክተር ነበረ። ብዙ ቲያትሮችን በብቃት በመሪ ተዋንያነት እንደፈለግን የሆነ እንደፈለግከው ያደረግከው ለብዙ ዓመታት እስከ ብሔራዊ ቲያትር መድረክ ድረስ የሰራ በጣም ጎበዝ ተዋንያን ነው። በጣም ጎበዝ፣ በጣም ጨዋ፣ በጣም ስነ ስርዓት ያለው ተዋንያን። ከዚያ በኋላም የተተዋወቅ ነው በኸይር ስራ ላይ ነው። እኔ በጣም ብዙ የቲሞችና ችግረኞች አለብኝ። ያንን ችግረኛና የቲሞችን ደብተር ባስፈልጋቸው ሳለ ደብተር ጭኖ ይመጣ ነበር። እንደዚሁም እዚሁ ማዕከላችን ራሱ መጥቶ የኢድ ቀን ከኛ ጋር አሳልፏል። ዲኖ በዚህ በኸይር ስራው አውቀዋለሁኝ። በየጊዜው ማገኘው ኸይር ቦታ ላይ በዛ ወደዋለሁኝ። በኸይር ቦታ ላይ ሳገኘው አንድ ጊዜ እንደውም የሚገርመኝ አንዋር መስጂድ አካባቢ ለየቲሞች ልብስ ለመግዛት በሚሄድበት ሰዓት ላይም የተወሰኑ የቲሞችን ልብስ ከበር ያደረገው እሱ ነው። እንግዲህ ዋና ትውውቃችን ከፍተኛ ሰባት ትምህርት ቤት ነው። ከፍተኛ ሰባት ትምህርት ቤት ዲኑ ወደዛ ሲመጣ እኔ ቀድመው ነበረ። እዛ ቲያትርና ሙዚቃ አካባቢ ነበረ። እዛ ውስጥ ዲኑ ለመቀላቀል በመጣ ሰዓት ነው የተዋወቅ ነው። ከዛ ትምህርት ቤት ውስጥ የተለያዩ ቲያትሮችን እንሰራ ነበረ። በተለያዩ ክበባቶች ውስጥ እንደዚሁ እናገለግል ነበረ። የምንሰራቸው ቲያትሮች በትምህርት ቤት ውስጥ ብቻ አይወሰኑም ነበረ።
እስከ አፍሪካ አንድነት ስብሰባ አዳራሽ ውስጥ ድረስ እስከ ማሳየት ደርሰናል። ትንሽ ምንሰራቸው ነገሮች ከፍ ከፍ ያሉ ስለነበሩ በተለያዩ የስብሰባ ቦታዎች የተወሰደን ቲያትሮችን እናሳይ ነበር። እንደዚህ ማህበራዊ ቲያትሮችን በቤተሰብ ምጣኔ፣ በአካባቢ እንክብካቤ፣ በጸረ ኤድስ ምናምን ላይ የሚያተኩሩ ቲያትሮችን ከዛ ተማሪ እያለን እንደገና በቂ ስላልሆነ የምንገናኝበት ጊዜና ስሜታችን ኃይላችን እንደገና ፈርጤ ቲያትር ክበብ የሚል ቡድን ነበረ የራሳችን። እዛ ውስጥ ደግሞ አብረን መስራት ጀመርን እና በጣም በርካታ ቲያትሮችን አብረን ሰርተናል። ብዙ አዲስ አበባ ውስጥ ምናልባት በእኛ እድሜ የነበሩ ልጆች ያኔ ያላሳየንበት የቀበሌ አዳራሽ እና ያላሳየንበት ትምህርት ቤት የለም ማለት ይቻላል። ከዳር እስከ ዳር እናሳይ ነበረ። ይህ ማለት እንግዲህ ዛሬ 16 ዓመት 17 ዓመት ማለት ነው። ስቲል አሁንም ግን ከዲኑ ጋር እንጻጻፋለን፣ እንደዋወላለን። አሁንም ወዳጅነታችን እንዳለ ነው። ከዲን ጋር የተዋወቅ ነው አፍሪካ ቲቪ በሚሰራበት ሰዓት ኦልሬዲ እኔና ጓደኞቼ የፊልምና ቲያትር ሙያ እንማር ነበር ከትምህርታችንና ሌላ ስፖርታዊ ነገሮች ከምንሰራቸው በተጨማሪና አፍሪካ ቲቪ ላይ የምናያቸው ድራማዎች መነሳሳትን ፈጥረውልን ለምን እኛስ የምንችለውን ነገር አናሳይም፣ የተሻለ ነገር ለምን ማቅረብ እንደምንችል አናሳይም በሚል አንድ ድራማ ትዝ ይለኛል እና ከዚህ በፊት ሳይረፍድ የሚል የመጀመሪያ ድራማ ሾርት ሙቪ ነው። እሱን ሰራን እና እሱን ለማቅረብ ስንፈልግ ኑረል አፍሪካ መልቲሚዲያ ፕሮዳክሽን ያኔ በዋነኝነት ስራ ከሚያቀርቡት በተለይ ቀዳሚ እሱ ነበር እና እዛ ለማናገር ሄድን ስራችንን ለማሳየት። በወቅቱ ቢሮ ውስጥ ያገኘኋቸው ማን ይመራ እንደነበር ባላቅም ቢሮ ውስጥ ያገኘኋቸው ዲኖ አሊ፣ መሐመድ አክመል እንዲሁም ደግሞ ኤዲተር እህቶቻችን በተለይ ረጅም ዓመት ትልቅ አገልግሎት የሰጡ ለኢስላሚክ ሚዲያ መሰረት የጣሉ እነ እህት ሪሃና እነ ሰሚራ ምናምን በጣም ልዩ አቀባበል ነበር እኛ ስንሄድ የነበረው እና ይህንን ስራ ይዘን ስንሄድ በዛ አጋጣሚ ነው የተዋወቅ ነው። ብዙ ጊዜ ተቋም ነው፣ በአጭር ቃል ገለጸው ካልከ ዲኑ ብቻውን ተቋም ነው። አንድ ተቋም ተቋም ይሆን ዘንድ ብዙ ሰዎችን ሊያቅፍ የሚችልበት እድል አለ። ዲኑ ግን ብቻውን ሆኖ ተቋም የሆነ ሰው ነው ብዬ አስባለሁ። ብዙ ጥሩ ልብ አለው። ልብ ያለው ሰው ብዙ ጀግኖች በሌሉበት ወቅት ላይ ጀግና ሆኖ ኢስላምንና ሙስሊሞችን እያገለገለ እየካደመ ያለ ወንድማችን ነው። አላህ በረካ ያርግለት ነው። እንደዚህ አይነት ስራው ስትውል ማይንድ ሴትህ ማለት በችግሮች ነው የሚከበበው። ውስጥህ፣ አመለካከትህ፣ ሀሳብህ ስለ የቲሞች ስትሰማ ነው የምትውለው። ሰው ውሎን ነው የሚመስለው። ስለ ችግረኛ ስትሰማ ነው የሚውለው። ወይ ስለሆነ ችግር ነው ብቻ የምትሰማ፣ ወይ መስጊድ ፈረሰ ትባላለህ፣ ወይ የቲሞች ጎዳና ላይ ወጥ ትባላለህ፣ ወይ አንዲት እናት በጣም በጣም ተቸግራ ከፈረች ሲባል ትሰማለህ፣ ወይ ደግሞ ከሳውዲ አረቢያ ተመልሳ በቃ የምትበላው የምትጠጣው አጣ ወደ ዝሙት ገባች፣ ራሷን እየሸጠች ነው የሚባል። በዛ አይነት መከራው ስትኖር እኔቱን አቃላለሁ ነው የምትለው። ማለት ህሊና አይፈቅድልህም፣ ቅንጦት ይሆንብሃል ሌላው ነገር። ስለዚህ ዲኑ የሚያደርገው ምንድን ነው? ልክ ሰርጉ ሲደርስ ከየቲሞች ጋር ነው ሰርጌን የማደርገዋለ። በዛ ሂደት ላይ የሚያወጣውን ወጪ እንድግዙ። ሰው እንግዲህ አንድ ቀን ሰርግ አንድ ቀን ነው። ሰው ሊደጋግም ይችላል፣ ግን ይህ ሰርግ የሚባለው ነገር የመጀመሪያ ነው። በቃ ያቺ ቀን ቤተሰብ ዘመድ አዝማድ ምናምን ጨፍሮ በቃ ተደስቶ አላህ ይቅር ይለኛል ብሎ የተለያዩ ሆቴሎች ተከራይቶ አንተ እንኳን ብትል ቤተሰብ ያስገዳል። እና ያንን ሁሉ ነገር ነፍስያውን አሸንፎ ከየቲሞች ጋር ማሳለፍ ምን ያህል ተጽዕኖ እንዳደረገበት ገላጭ ይመስለኛል። በእንደዚህ አይነት ህይወት ውስጥ ያሉ ሰዎችም መገለጫቸው ይሄ ነው ብዬ ነው የማምነው። አብረን ጠርቶን ሄደናል ዳሩል አርቀም ላይ የሰርግ ፕሮግራሙን ከአይታሞች ጋር ነው ያሳለፈው። ሌላው ዲኖን የማውቀው እሱና ሙሳ ጠንካራ ሆነው ዛውያ ቲቪ
የሚለውን ለማቋቋም ጥረት አደረጉ። ያንን ጥረት በሚያደርጉበት ሰዓት ላይ በተለይ የሙሳ አባት ቤታቸውን አስይዘው እንትን ብለው ዛውያን ቲቪ መስርተዋል። በዚህ እንቅስቃሴው ላይ ጎበዝ የሆነ ልጅ ነው። ደግሞ ኸይር ፈላጊ የሚል ፕሮግራም ደግሞ አለው። በዛ በኸይር ፈላጊ ፕሮግራም ላይ የብዙ ሰዎች የታመሙትን ከባባድ በሽታ ያለባቸውን ሰዎች እንዲያግዟቸው ድህረ ገጽ ከፍቶ ዓለም ጫፍ ያሉ ሰዎችን ከሰዎች ከተቸገረው ጋር ኮንታክት እንዲፈጥሩ እያደረገ የሚንቀሳቀስ ወንድሜ ነው። በኸይር ስራ በጣም ነው የምንግባባው። እንግዲህ ዲኑ እኛም ባሰባሰበበትና ጥያቄዎቻችንን ለመመለስ በግሉ ሌሎችን በማስተባበር ጥረት ባደረገበት ሰዓት በዙሪያው የተሰበሰብን ሙስሊም አይነ ስውራን ደግሞ ይሄ እንቅስቃሴ እንዳይወድቅ እንዳይመክን ፍላጎት አላማ ነበረ እና በዛ ደረጃ ተደራጅተን አለቀቅ ነው። የበለጠ ከጎናችን እንዲቆም የበለጠ ከኛ እንዳይርቅ የበለጠ የእሱን ፖቴንሻል ተጠቅመን አሁን የደረስንበት ደረጃ እንድንደርስ አላማ ነበረን እና በዛ ደረጃ ተገናኝተን ፍላጎቶቻችንን ከብሬል ቁርአኑ ከመማር ማስተማር ባለፈ እንቅስቃሴው ተቋማዊ እንዲሆንና የኢትዮጵያዊ ሙስሊም አይነ ስውራንን ሊወክል የሚችል አንድ ተቋም የመክፈትና እንቅስቃሴው ተቋማዊ እንዲሆን በማድረግ ሂደት ውስጥ በሁለንተና እንቅስቃሴ በከፋንም ደስ ባለን ሰዓትም እሱ ከጎናችን ነው። እዛ ከፍተኛ ሰባት ትምህርት ቤት ውስጥ የቲያትርና የሙዚቃ ክበብ ውስጥ ተገናኘን። ከዛ በኋላ እኔ መሰረትኩት ፈርጥ የቲያትር ክበብ የሚል ነበረ። ከዛ ተነስተን አብረን ወደ ፈርጥ የቲያትር ክበብ ሄድን እና ለብዙ ዓመታት ሰራን። በጣም በፍቅር በኃይል በስሜት ከፍ ከፍ ያሉ ቲያትሮችን ብዙ ሰራን። ተማሪም እያለን ቲያትሮችን እየሰራን እንወዳደር ነበር። ያኔ ውድድሮች ነበሩ ከትምህርት ቤቶች ጋር ምናምን። ያኔ ብዙ ጊዜ ከአንድ እስከ ሶስት ነበር የምንወጣው። ሽልማቶችን እናገኛለን። የተለያዩ የክበባቶች ውስጥም እንደዚሁ እየሰራን በጸረ ኤች አይ ቪ በአካባቢ እንክብካቤ በቤተሰብ ምጣኔ ምናምን የምንሰራቸው ቲያትሮች ይወደዱና በየስብሰባው በየሆነ ነገሩ ምናምን እየተወሰድን እናሳይ ነበረ እና ረጅም ጊዜ ፈልገው እኛን ነው ስራውን ማቅረብ እንደምንችል ተነጋገርና በጣም ስሙዝ ነበር ወሬያችን። ከዚህ በፊት እንደምንተዋወቅ ምናምን አይነት ነገር ነው። ከዚህ በፊት በአካልም በምንም ተገናኝተን አናውቅም ከዲኑ ጋርና በዚች አጋጣሚ ነው የተገናኘ ነው። በጣም ነው የወደደው። እሱም ከዚህ በፊት ፊልምና ቲያትር ነክ ነገሮች ይሰራ ስለነበረ በደንብ ነው ኢንተረስት ያደረገውና ደስ ብሎታል። አዲስ እይታም ነው አዲስም ነው ምናምን ብሎ ከዛ በኋላ እዛው በተለይ ደግሞ እዛ ሆነው ስራ ከሚያቀርቡ ሰዎች ጋር በጋራ እንድንሰራ ጥያቄው ቀርቦ ነበር። ግን እኛ የምንሰራበት የነበረው ኢንቫይሮንመንት ተማሪ ምናምን ስለሆነ እኛ የምንሰበሰብበት ኢንቫይሮንመንት ለሌላው ላይ መች ይችላል በሚል እዛው በእኛው ሰርክል ውስጥ ተሰርቶ እንዲቀርብ ስናናግረው ምናምን ኦፕን ነበረ እና በደስ የሚል አጋጣሚ ነበረ። በተለይ ትውውቃችን እዛ ጋር ይጀምር እንጂ ለትውውቃችን ጥሩ መሰረት ጥሏል ብዬ የማስበው እሱም ጋር የነበረው ስሙዝነት፣ የኛም ደግሞ እዛ ስራ ለማቅረብ መፈለግ ነበረ። ያስተዋወቀችን አጋጣሚ ያቺ ነበረች። ለመሻይክ ሊሆኑ ይችላሉ ወይም ደግሞ ሌላ አግኝቶ ያጠ ሆኖ ሚዲያ ፊት የማይቀርብ ሊሆን ይችላል ወይም ደግሞ የአልጋ ቁራኛ ሊሆን ይችላል። ልጆቻቸው ሊሳቀቁ ይችላሉ ሚዲያ ላይ መውጣት። እንደዚህ አይነት ሲሆን ሰብሰብ ብለን እንሄድና የቤት ለቤት ዚያራ ብዙ ስራዎች እንሰራለን። ወይ አቅመ ደካሞች ቤት የሚታደስላቸው ከሆነ እንደዚህ አይነት ስራዎችን እንሰራለን። የትምህርት ቁሳቁስ ሊሆን ይችላል፣ ሌሎችም ስራዎች ማለት ነው። ይሄ በጋራ የምንሰራቸው ነው። ከዛ ውጭ ግን እንደ ጀማ ሶስታችን ለምሳሌ አስተባባሪ የሆንበት ኤልያስ ከድር፣ ዲኑ አሊ እና እኔ አስተባባሪ ሆነን አንድ የፍሉሃ መስኪል ላይ በኮቪድ ምክንያት ሁኔታው ሲዘጋጉ ማለት ኮቪድ አሁን እንደምናወረው አይደለም፣ በሰዓቱ ሲመጣ እዛ ጣሊያን ላይ በዶዘ እየተቆፈረ ነበር። አውሮፓ እንደ ቅጥር ሽክ እያለ ነበር። አንድ ጃፓናዊ ተገኘበት ተብሎ ማህበረሰቡ ላይ ምን ያህል ድንጋጤ እንደፈጠረ የምናስታውሰው ሀቅ ነው። እና በዛ ሁኔታ ላይ ሀብታሙ ቤቱን ዘግቶ የተቀመጠበት ሰዓት ነበር። ሰው ስጋት ላይ ነው።
መንግስት ሰራተኛው በግማሽ ግማሽ ነው የሚገባው። ታክሲ 6 ሰው ነው። በቃ ሰው መገናኘት በጣም ተጠይፎ በተለይ ወር አንድ ወር ሙሉ በጣም መስጊዶች ሁሉ ዝግ ሆኑበት ነበርና ብትችል አንተም ቤት የምትቀመጥበት ነበር። ያኔ ምናልባትኛ ራሳችንን መስዋዕት አድርገን ልክ እንደ ወታደር ልክ እንደ ጤና ባለሙያ ሀብታሞች ቤታቸውን ሲዘጉ ድሆች ወጥተው የሚበሉት ካጡ የሚፈጠረው ማህበረሰብ ከባድ ነው ከሚል በጣም ጥልቅ ሐሳቤ ምን እናድርግ ብለን ሹራ ተቀመጥን። ሶስታችን አስተባባሪ ሆነን ስራውን ጀመርን። ጥሩ ያደረግን በርካታ ወጣቶች በርካታ ሰዎች ከዛ በኋላ መጡ። እነ ኑረዲን፣ እነ አብዱረዛቅ በጣም ስም ጠርቼ ማልጠቅስልህ የፍሏ ወጣቶች፣ እነ ሙኒር፣ ሌሎች ብዙ ወጣቶች የተባበሩበት በተለይ ዲኑ ደግሞ የአንበሳውን ድርሻ በመወጣት በማህበራዊ ሚዲያ በተለያዩ ቻናሎች እየቀረብ የችግሩን በጣም አደገኛነት እስከ ሌሊቱ 6 ሰዓት ሁሉ እያመሸን አንዴ ላይቭ ፕሮግራም አሃዱ ሬዲዮ ላይ ይህን ለመግለጽ በጣም ያመሸንበትን አስታውሳለሁ። እና መጫን አለ፣ መቀበል አለ፣ መሰደብ አለ፣ መገፋት አለ። በእንደዚህ አይነት ቻሌንጆች ውስጥ እኔ ያለው ወገን አይራብምን ፍሉሃ መስጊድ ላይ በጣም ታሪካዊ ስራ ሰራን። ኦልሞስት 10,000 ሰው የአንድ ወር አስቤዛ መቻል ማለት መንግስት እንኳን በወቅቱ የነበረው 30,000 ሰው አስቸኳይ ምግብ ያስፈልግ ነበረ። 30,000 በአዲስ አበባ ከተማ ከዛ ውስጥ 10,000 ሰው የመንግስትን ግማሽ ይወሰድ ነው ማለት እንችላለን። ያው ኸይር ነገር ላይ አድካሚ ነው። ብዙ ኸይር ስራዎች ይሰራሉ። ያንን ኸይር ስራ የሚሰራበት ሰዓት ላይ አንተ የምታውቀዋለ፣ ቤተሰብም ያውቀዋለ፣ ጓደኞችም ያውቀዋለ፣ ህብረተሰቡም ያውቀዋለ። በእኔ በራሴ ሳየው ብዙ ሰዎች የተወሰኑ ኸይር ስራ ስታገናኛቸው አንተ ረስተሃቸው እነሱ ግን እያስታወሱ የሚናገሩ ብዙ ነው ያሉት። እንደዛ ኸይር ስራ ላይ ብዙ ነገሮች ላይ በገጠር ምንጣፍ አጡ ሲል ሲንቀሳቀስ ያንን ነገር በድህረ ገጹ ሲገልጽና ሲያስተባብር ታየዋለህ። ይህን ሁሉም ሰው የሚያውቀው ነው። ግን አንድ ግንዛቤ ማስጨበጥ የምፈልገው ምንድን ነው፣ አንዳንድ ሰዎች ለምንድን ነው እናንተ የምትሰሩትን ስራ በቴሌቪዥን የምታሳዩት በድህረ ገጽ የምትለቁት ሪያ ይበላሽባችሁም ይላሉ። እኛ ከራሳችን ቢሆን ኖሮ ጥሩ፣ ከሰው ሰብስበው የምታመጣው ግን አሳይተውም ነጃ ከወጣ ኸይር ነው እና ለዚያ ማወቅ አለብን። ሪፖርት ማለት ነው። ቴንክ ዩ ያስፈልጋልና ያንን ነገሮች ላይ በአብዛኛው ዲኖ በኸይር ስራ ይንቀሳቀሳል። ኸይር ፈላጊ የሚለውን ፕሮግራም አለ፣ ብዙ አላማ አለው። ሲያማክረን እየጠራ 1,000,000 ግሩፕ 1,000,000 ሰዎችን የተወሰነ ብር ቢያዋጡ ይልሃል። በትንሽ ስብስብ ብዙ ነገር መስራት ይቻላል ይልሃል። ብዙ ነገር ያፈልቃል። ያንን አላህ ያሳካለት። ብዙ ነገሮች ላይ ስንመካከር ያ ነው የሚሰማው። ማሽን ለመግዛት የብሬል ማተሚያ ማሽን ሲገዛ ያው ሀሳቡን ያቀረብንለት ለሱ ነበር። ያ ለእኛ በጣም ከባድ ነው፣ የማይሆን ነገር ነው። እሱ ጋር ከባድ ነገር ይዘ ስትሄድ ለሱ ሁሉም ቀላል ነው። አላህ ጥሩ ልብ ሰጥቶታል። ልባም ነው ያልኩህ ለዛ ነው። እና አንድ ማሽን አይደለም አምስት እንገዛለን ነበር ብሎ የተነሳው። በዛ አጋጣሚ ብዙ ከሙስሊሙ ማህበረሰብ ጋር ያለን ኢንተራክሽንም ብዙ ስላልነበረ እምነታችን በዛ ደረጃ ይሳካል የሚለው ነገር የጠነከረ አልነበረም። እና በአላህ ፍቃድ በወንድማችን ዲኑ ጥንካሬ ሙስሊሙን ማህበረሰብ በማንቀሳቀስ ማሽኑ ተገዝቶ በኢትዮጵያ ታሪክ ለመጀመሪያ ጊዜ ከቱርክ፣ ከሳውዲ፣ ከግብፅ እና ከአንዳንድ የዓለም ሀገራት ቀጥሎ ኢትዮጵያ ውስጥ በብሬል ቁርአን ማተም የተቻለበት ተጨባጭ አለ። ሰላም አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ በሳውዲ አረቢያ የምትገኙ የኢትዮ ሙስሊም መረዳጃ ማህበር ጀዳ አባላት ስተቀምጬ እዛ ሀያት ላይ ሁኜ ረሃ በሆንኩበት ሰዓት ይህን ሳስታውስ ይረብሻል። ቶች እናንተ ስትመጡ ሊገሉን ነው እያሉ ጭንቅላታቸው ያንን ረብሻና እኛ ስንመጣ እንጋ ተከስቶ ነበር እዚህ ወሎ ላይ። እናም በጣም እንጋ ተከስቶ የወሎ ገበሬ አንበጣ ሰብሉን አውድሞበታል። ስለዚህ ወደፊት ረሃብ ሊመጣ ነው ሲባል ወለጋ በነበረኝ ኮንታክት ሰዎች ጋር አወራ ነበር። ምክንያት በቤታቸው ውስጥ ቀርተው የሚበላ የሚቀመስ የሚያጡ ሰዎች ይኖራሉ የሚለውን ስጋት ለመቅረፍ ባደረግ ነው የኔ ያለው ወገን የራብ እንቅስቃሴ ቢያንስ ለ200 ቤተሰቦች የሚሆን ከበር አድርጋችሁልናል። ለዚህ ደግሞ አላህ ኸይር ጀዛችሁን ይክፈላችሁ። አላቅም እንዴት እንደምገልጸው። ያው የመጀመሪያ ግንኙነታችንን ጠቅሻለሁ ከዚህ በፊት። ከዛ በኋላ ግንኙነታችን
እንዲዳብርና አዚ እንዲدرس ያደረገው ነገር በስራን ይቀጠል ነው። ግንኙነታችን በስራ ስለነበረ በስራን ይቀጠል ነው። ስራው እየሰፋ መጣ። ያ ማለት ሁለተኛ ድራማ አቀረብን። እንደዚህ አይነት ጥሩ ደስ የሚል ታሪክ ያለው በጊዜው ጥሩ የነበረ ነገር ይዘን ቀረብንና ከዛ በኋላ ስራው እንዲቀጥል እንደሚፈልግ ከዛም በኋላ አወራን። ግን ደግሞ አንዳንድ ጊዜ ክፍተቶች ሲኖሩ መጥቼ እንዳግዛቸው እሱ መንገዱን ከፈተል። ኦሬዲ ኤዲቲንግ መስራት ይችላልው፣ ካሜራ መስራት ይችላልው፣ ሌሎች ነገሮችን ምናም መስራት እንችላለንና ያንን ጥሪ ሲያቀርብ ሌሎቹ ጓደኞች ያው በብዙ አቅጣጫዎች ስለሚሰሩ ይሄንን ጥያቄ ተቀብዬ በተለይ ደግሞ በረካ ፕሮግራም ላይ እነሱ ጋር በተባባሪ ፕሮግራም አዘጋጅነት በአቅራቢነት ሳይሆን አዘጋጅነት ለመስራት እድሉ ተሰጠኝ። በጣም ነበር ዲኑ ህብረት ይወዳል። በተናጠል የሚደረጉ ነገሮች ብዙ ደስ አይለውም። እኛ ክበባት ውስጥ እንግዲህ ዛሬ 16 ዓመት ምናምን ነገር ያለው ነገር ያስታውቅ ነበር በደንብ። ክበባችን ውስጥ የሆነ ነገር በሚፈጠር ጊዜ እሱ ነው ነገሮችን አስተካክሎ ህብረት እንዲኖር የሚያደርገው፣ ፍቅር እንዲኖር የሚያደርገው። በየቀኑ ደግሞ አዳዲስ ነገሮችን ያመጣል። እንዲህ ብናደርግስ ይላል። የቲያትር ትምህርት ለምን አንሰጥም ሁላ ብሎ የቲያትር ትምህርት፣ የስነ ጽሁፍ ትምህርት በአመት አንድ ጊዜ እንሰጥ ነበር በክረምት በክረምቱ ላይ። ሁላ የዲኑ ሐሳብ ነው። ራይ በጣም ነበረው እና ትልቅ ነገርም ያስብ ነበር። በትንሽ በትንሹ አይረካም ብዙ። በጣም ትልቅ ነገር ያስባል። በጣም ህብረት ይወዳል። በጣም ፍቅር ይወዳል። ዲኑ ባይኖር ኖሮ ቶሮን በተን ነበር። ግን ለብዙ ጊዜ አብረን ሰርተናል። በጣም የዲኑ ኃይል እዛ ከውስጥ ትልቅ ነበር። በጣም ማለት እንደ አንድ ትልቅ የመንግስት ተቋም ነው ሰርቭ ያደረግነው በሰዓቱ። በጣም ብዙ ሰዎችን ከማህበራዊ ቀውስ ማዳን ተችሎ ነበር። because ሰው ታማኝ ሰው ይፈልግ ነበር። ሰው ኮሚትመንት ያለው ሰው ጠንካራ ሰው ይፈልግ ነበር። በዛ ሰዓት ከተገለጡ ወጣቶች ውስጥ አንዱ ነው ዲኑ። እንደዛ አይነት ስራዎች በርግጥ ህይወቱ ቢሆንም ማለት ነው። ከዛ በኋላም በከተማ የተገደበ አይደለም። በነገራችን ላይ እመነግርህ የመስጊድ መስራት መድረሳ መስራት ዋጉጓት ማስቆፍር ከሚሉት በተጨማሪ ነው እንጂ መስጊድ ዲኑ ያላረፈበት ቦታ የለም። ከጎንደር እስከ ወሎ፣ ከወሎ እስከ ኦሮሚያ ክልልስ በርካታ ቦታዎች ላይ ሲዳማ፣ ሀዲያ በጣም ለቁጥር የሚታከቱ ብዙ የገጠር መስጊዶችን ማሰራት ይችላል። መድረሳዎችን ማሰራት ይሄ ያልተጻፈ ያልተነገረለት ታሪኩ ነው። ውሃ ጉድጓድም እንደዚሁ አት የተቋም ያክል ነው የሰራው ዲኑና በጋራ ከሰራናቸው ውስጥ እኔ ያለው ወግና ይራ በጣም ትልቅ ክሬት የምሰጠው ነው። ቡታ ጅራ አካባቢ መስቃን ወረዳ በሳት ተፈናቅለው ስለነበረ እዛ ቦታ ላይ ሄደንም መስጠት ይችላል። ስልጤ በጎርፍ አደጋ ችግሩ ሲከሰት ያለው ወገና ይረብም እሱም እንደዛው ያ እኛም እንደነጃሺ ሌሎችም ጥምረት ያለበት አሁንም እንዳልኩ ለቁጥር በጣም በርካታ ስራዎችን መስራት ተችሎ ነበር። በሷም ማካይነት ኢቭን ያቋቋምናቸው ሰዎች ነበሩ ማለት ውጭ የሚገኙ ኮሚኒቲዎችን አስተባብረው ጎርፍ አደጋ የደረሰባቸው ሰዎች ላይ ይሄ ዱቄት፣ ዘይት፣ ሩዝ ከመስጠት ባለፈ ሰዎች በዘላቂነት እንዴት መቋቋም ይችላሉ በሚል በራሱ ኃላፊነትም ጭምር የሰራናቸው ስራዎች ነበሩ አብረን። እና ዲኑ በጋራ የሰራናቸው ስራዎች ይሄ ነው የሚባል አይደለም። ከከተማ እስከ ገጠር ቀይ መስቀል ላይ በቅርቡ ለወሎ ተፈናቃዮች የሰራ ነው በጣም ትልቅ ነገር ነው። ኢቭን ላርጎበት ተፈናቃዮች የሰራ ነው ቤት እንግዲህ በመንግስት ደረጃ እንጂ በግለሰብ ደረጃ እንደዛ ይሰራሉ ማን ገመተ። ጥምረቱ በጣም ትልቅ ጥምረት ነው። እርግጥን ይያሉ ወገና ይራውም ውስጥ በርካታ ተቋሞች አሉ። ዛው ያለ ተአውን አለ፣ ፍሉሃ መስጊድ አለ፣ የአዲስ አበባ መጅሊስ አለ፣ ነጃሽ አለ። እነዚህ ጥምረቶች ናቸው እንጂ ብቻውን ዝም ብሎ ይያሉ ወገና ይራም ሲባል ምዕናብ አይደለም። የዛ ስብስብ ግን ትልቁ ቁንጮ ዲኑ አሊ ነው ብዬ ነው የማምነው። እሱ ብቻ አይደለም፣ አንድ ማሽን አይደለም አምስት እንገዛለን፣ አንድ ማሽን ብቻ አይደለም አምስት እንገዛለን ብሎ ነበር። ሁለተኛው ማሽን እንግዲህ አሁን በቅርብ ሀገር ውስጥ ይገባል ብለን እንጠብቃለን። አሁን ካለው በአምስት እጥፍ ማተም የሚያስችል አቅም ነው። አንዱ እንደ አምስት እጥፍ
ሆኖ ኦሬዲ አምስቱንም ማሳካት ተችሏል ባንድ ብሎ መውሰድ ይቻላል። በخير ስራ ላይ ያጋጠመኝ ነገር ላይ ይሄ ነው ብዬ እንደው ብዙ የገጠሙን ነገሮች አሉ። አላህ ግን ሐኪም አህከመል ሐኪሚን خير ስራን ከሰብር ጋር ነው አብሮ ያያዘው። خير ስራ ተሰራ ከሰብር ጋር ነው። ምሳሌ ወይጥሙነ ጣዓማ አላሁ ቢሂ ምስኪነን ወይቲመን ወአሲራ انما نطيمكم لوجه الله لا نريد منكم جزاء ولا شكورا اننا نخاف من ربنا يوما عبوسا قمطريرا كالوا فوقاهم الله شر ذلك اليوم ولقاهم وجزاء بما صبروا نميلو جنس انكو سلاه اغسك نو متاغنيو ستابلاو مسكينون صبر يفلقال مسكينو ما نبل دمو ستمرط صبر يفلقال اهل الخير دمو ستاسامن خير يفلقال صبر يفلقال بزوانه اهل الخير يغطمحال 2GB 0GB 8GB አይነት ሰዎች ይገጥመዋል። እንደ ጂቢያቹ ያስተናገርክ ገና ደግሞ አሳምነ ደግሞ ካመጣው ባለ ደግሞ ሰዎች ደግሞ እንዲያያቸው ስታደርግ እና ያያያዘው ከባድ ስጦታው ከባድ ስለሆነ የጀነት ስጦታ ከባድ ስለሆነ እንደዛ ያደክማል። ኸይር ስራ እንደ ድካሙ ደግሞ ይጣፍጣል። ባንተ ሰዎች ሲፈረጁ ስታይ ወላሂ አንዳንዴ የተፈጠርክበት ይመስላል ተአቁም የሚልህ አካል ጠላት አድርገህ ነው የምትቆጥረው። ምክንያቱም የሰው ልጅ ገንዘብን ሲያወጣኮ ሞኝ ሰው የለም። ዝም ብሎ ገንዘቡን አይሰጥም የት እንደሚወድቅ ያያል የት እንደሚታያያል። እኔ እስካሁን ድረስ የገጠመኝ በኔ አገጣጠም ባህልል ኸይሮች በጣም ወዳቸው በጣም የምወዳቸው ባህልል ኸይሮች አሉኝ። ለምንድን ነው ሊወዱኝ ያሰቡት ካልክ እዩ ነው ማለት መጂስ ሲሰራ መተአይ ነው ማለት የቲም ሲረዳ መተአይ ነው ማለት። ስለዚህ መተው ሲያይ ቅድም ከነበረበት ጥርጣሬ አይደለም ደስታው ያልቀሶ ይሄዳል። ምናልባት አንተ ያቀረብክለት ፕሮጀክት ጫማ ግዛለስ ነው ሲያይ ግን ካልሲስ ለምን አልጨምርም ይላል። ምናልባት አንተ ያቀረብከው ፕሮጀክት እንደው ምንጣፍ የላቸውም ሊሆን ይችላል ሲያይ ደግሞ ቤታቸው እኮ ያፈሳ ይላል። ስለዚህ ማሳየት የመሰለ ነገር የለም። ባለመተማመኑ ጉዳይ ይሄ ስራ ስትገባበት መጀመሪያውን ወይ ጀነት ወይ ጀሃንም እገባለሁ ብለ አስበ ነው የምትገባው። ስለዚህ ብዙ አይነት ሰዎች ደግሞ አሉ እየረዳሃቸው የሚሰድቡ ይኖራሉ እየረዳሃቸው ሊያሙ ይችላሉ። ያን የሚያውቀው አላህ ብቻ ነው። እኛ እንኳን እኔ በተራ መንቀሳቀስ ሰው አይደለሁኝ ትልቁ ወህይ የወረደላቸው ነብዩን ሰድባቸዋል። መስጂድ ላይ ተኝተው ምልክት ወጥቶባቸው የምንጣፍ የሰሌል ምልክት ወጥቶባቸው ነብዩ አካፍር የሰጡትን እንኳን በትክክል አታድልም ብሏቸዋል። እንኳን እኛ ወህይ ማያግዘን ምን ማይለን እንኳን ሰዎች። ስለዚህ ኸይር ስራ ሰብር ይፈልጋል በጣም ትግስት ይፈልጋል። አልጋ በአልጋ በሆነ ህይወት ውስጥ የተፈጠረ ጀግና የለም ወይ ደግሞ የተፈጠረ ተጽዕኖ ፈጣሪ የለም። እኔ ዲኑም ኦልሞስት አሁን ለደረሰበት ደረጃ ትልቅ አስተዋጽኦ አለው ብዬ የማስበው አንድ የቲም ልጅ ሆኖ ማደጉና ሁለት ደግሞ የእናቱ ጠንካራነት በተለይ ደግሞ ዲን ላይ ያላቸው ጥንካሬ ትልቅ አስተዋጽኦ አለው ብዬ አስባለሁ። በእኛ ጓደኝነት ውስጥም ነገሮች አልጋ ባልጋ አለመሆናቸው ጠቅሞናል ብዬ አስባለሁ። ምክንያቱም በደንብ እንድትተዋወቅ ያደርጋል። ህይወት ከአልጋ ተነስተ ትምህርት ቤት ወይ ከአልጋ ተነስተ ስራ ቦታ ከዛ ካፌ ከዛ የሆነ መዝናኛ ቦታ ፊልም ወይ የሆነ ነገር ምናምን በጣም በቃ የሆነ ደስታ በደስታ ወይ ደግሞ አልጋ ባልጋ ምናምን ሲሆን ለመተዋወቅ ከባድ ነው። ምክንያቱም ደስታ ውስጥ ብዙ ነገሮችን ኤክስፒሪየንስ አታደርግም። ደስታን በራሱ እንደ ትልቅ ኤክስፒሪየንስ ብታደርግም በችግር በፈተና በብዙ ነገሮች ውስጥ ግን የምታደርገው ነገር የሰው ባህሪ ይታያል። እኔ እናንተ እንደዚህ እየተሳሳቀን የምንቀራረጸው እዚህ ስለሆነ ነው። ወጣ ብለን በጣም ፈተና ጉዳዮች ላይ ያስቀድመኛል ወይስ እኔ አስቀድመዋለሁ በቦታው ላይ የጓደኝነታችን ስሜት ይታያል ወይስ ምንድነው የሚለው ነገር። ለዛ ነው ሐዲሱም መንገድ ያልወጣ ሰው አይተዋወቅም የሚለው ማለት ነውና ለመተዋወቅ ትልቁ ነገር ያ ነውና በመሐላችን የነበረው በመሐላችን ሳይሆን እኛ በምንሰራቸው ስራዎች ውስጥ የነበሩት ውጣ ውረዶች ትልቅ ለጓደኝነታችን መጠናከር ትልቅ ነገር አበርክቷል ብዬ አስባለሁና ሁሉም ሰዎች መልካም አይደሉም። ሁሉም አጋጣሚ መልካም አይደለም። ስለዚህ ከሰዎችም መልካም ያልሆኑ አጋጣሚዎች በጣም ለኛ ጥሩ እድሎች ነበሩ። ፍቅር እንዲጠነክር ታደርጋለህ። እሱ ሲጎዳ ታዝናለ ምናምን ስታዝን እሱ ለማጽናናት የምታደርጋቸው ነገሮች አሉ። ይበልጥ ታጥቀህ ለስራ የምትሄድበት ስሜት አለ። ያ ደግሞ ጓደኝነትህን ካጠገብህ አለኝ የምትለውን ሙሳ
ሃሩን ሙሳ እንደዛ ነውና አላህ ልክ እንደዛ አጋር እንዳደረገው በዚህ ስራ ውስጥ ስትደክም ሲስተሙ ሲያሰለች የመንግስት በተለይ ደግሞ በወቅቱ በነበረው የመንግስት ስርዓት በጣም ትልቅ ጫና ሲያደርግ ምናምን ብዙ ደስ የሚሉ ነገሮች ነበሩት። ያው ከላይ ስናያቸው በጥቅሉ በጣም የሚያስጠሉ መሆንም የሌለባቸው እንደ አንድ ዜጋ ሊደርሱብህም የማይችሉ እንደ አንድ ሙስሊም ወንድምም ደግሞ ከራስ ወንድሞች ሊደርሱብህም የማይችሉ ነገሮች ነበሩ። ግን አላህ ምክንያት አለው ለሁሉም ነገር የሚለውን ከታገስክ በትግስት ከዛ በኋላ ህክማውን ጥበቡን ትረዳበታለህና አባጣ ጎርባጣው መንገድ ለጓደኝነታችን ወይ ደግሞ እጅ ለእጅ ተያይዘን ለምንሄደው መንገድ ትልቅ አስተዋጽኦ ነበረው ብዬ አስባለሁ። ዲኑ ታማኝ ነው። ያኔ በሙያው ላይ በጣም ታማኝ ነው። በጣም ስነ ስርዓት አለው። በጣም ሰው ይወዳል። በፍቅር ነገሮችን ሲቆጣ ይቻላል አቅም ብዙ ጊዜ ከባባችን ውስጥ ከብዙ ሰው ጋር እርስ በርስ ተጣልተናል እንታረቃለን። ዲኑ ከማንም ጋር የተጣላበትን ጊዜ አላስታውስም። መጥፎ ነገር እንኳን ቢገጥም ሱቆ ነው ነገሮችን ማኔጅ የሚያደርገው። ተሳስቶም አይቻላል አቅም ብዙ አመት በጣም ትክክል ነው በጣም ትክክል ነኝ ብሎም ገፍቶ አይመጣም። ፈገግ ብሎ ነው ነገሮችን ለማኔጅ የሚያደርገው። ይሄ ባህሪው ይገርመኛል። ስነ ስርዓቱ ይገርመኛል። ቀድሞ ነው ሁልጊዜ የሚገኘው። እኛ የበለጠ ከሱ የበለጠ ኃላፊነት ኖሮብን ሮጠን ስንሄድ ዲኑን እናገኘዋለን። በቃ የራሱን ትሬኒንግ እየሰራ እናገኘዋለን። እና ለስራው በጣም ታማኝ ነው። ጎበዝ ነው። ህብረት ይወዳል። ፍቅር ይወዳል። ከባባችን የመጨረሻው አካባቢ ከአዳራሹ ባሻገር በየቤታችን ሁላ እንድንገናኝ ፕሮግራም አውጥቶ በየተራ በየቤታችን ቤተሰባዊነት እንዲኖረን በየ15 ቀኑ አንዱ ቤት ሁላ እንድንሄድ ያደረገ እስካሁን ድረስ ወዳጅነታችን እንዳለ ሆኖ በቴሌግራም በፌስቡክ ሁላ አሁንም እንደገና እንድንገናኝ አድርጎ እየተገናኘን ያለ ነው። በዚሁ በዲኑ ኃይል ነውና ዲኑ በጣም የተለየ ሰው ነው። ከዛ ባለፈ ግን እኛ አንበሶቻችንን መግደል እንጂ አንበሶቻችንን ማዳን አንችልበትም። እንደው እንዳለመታደል ሆኖ ማለት ነው። በኢትዮጵያ ደረጃ በጎ ሰዎችን ጥራ ብትለኝ እንደ ዲኑ ደማቅ አሻራ ያለው ሰው ማግኘት ከባድ ነው። እንደ ዲኑ የሚቆጠር ስራ ያለው ሰው ማግኘት ከባድ ነው። ምናልባት በዘመናት ብዛት ትላልቅ ሰዎች አሉ። ምናልባት አሁን በቅርቡ ወደ ሞት ሄዱት አበበች ጎበና ሌሎችም አሉ በዘመናት ብዛት። ግን በዚህ ለጋ እድሜው በወጣትነት እድሜው ግን የሚቆጠር ስራ ያለው ወጣት ማግኘት ከፈለግን ከዲኑ ውጭ ማን ልንጠራ እንችላለን? አሁን ይህን ያክል ሰው ይቀልባል የምትሏቸው ተቋሞች በኢቲቪም በተለያየ ማስታወቂያ የሚነገርላቸው አረጋውያን ደግፋሉ የሚባሉ ሰዎች ዲኑ እኮ ያለ ማስታወቂያ ያለ ስም ያለ ተቋም ያላንኳኳበት የድሃ ቤት የለም። ያረዳው ያላሳደገው የቲም የለም በዚህ እድሜው ውስጥ ማለት ነው። እንዳልኩ ዲኑ የነጋዴ ቤተሰብ ልጅ ነው። እህቶቹ ትላልቅ ንግዶች መርካቶ ላይ ይሰራሉ። ምናልባት ዛሬ ዲኑን የምናገኘው ልክ እንደ ሌሎች ነጋዴዎች ራባፎር እየነዳ ትላልቅ መኪኖችን እያሽከረከረ መስጊድ ላይ ጁማ 10-10 ብር እየሰጠ የሚሄድ ሰው አይነት ነበር የምናገኘው በዛኛው ህይወት ቢሆን። ይሄኛውን ህይወት መረጠና ከቤተሰቦቹ የተለየ በእርግጥ አባቱ ታሪካዊ አባት ናቸው። በቅርበት ታሪካቸውን አውቃለሁ። የኮምቦልቻ ትልቁ መስጊድ ከሰሩት ውስጥ አንዱ ናቸው። በጣም ጠንቃቃ ናቸው። በጣም የሚገርመው ነገር በሰዓቱ ያንን መስጊድ ሲያሰሩ እከሌ ይህን ያክል ብር ሰጠ እያሉ ይመዘግቡ ነበር። መዝገቡ አለ ዲኑ ላይ። እከሌ ይህን ያክል ብር ሰጥቷል፣ እከሌ ይህን ያክል በሊስት ማለት ነው። በዛ ዘመን የእጅ ጽሑፋቸው በጣም ያምራል። እና አንዳንዴ መልካም ስራ መልካም ልጅን ይፈጥራል ይወልዳል አይደለም። ልክ የአባቱ መልካምነት ያመጣው ወጣት ይመስለኛል። እና ወጣትነቱን ሳስብና የሚሰራውን ስራ ስመዝነው ሰማይና ምድር ብዙዎች እናውቃቸዋል። አንዳንዴ በጣም ሰማይ የተሰቀሉ ሚዲያ ያገንናቸው ሰዎችን መልካም ናቸው ተብሎ የሰሩትን ስራ ስንፈትሸው አንገት ያስደፋል። አለመታደል። ያው እንግዲህ በውል የምንጋሩ አንድ ግጥም አለ። ኢትዮጵያ ሀገር የሞኝነች ተላላ
የሞተልሽ ቀርቶ የገደለሽ በላ እንደሚባለው ምናልባት ዲኑ ከነዛ ወጣቶች ነው ማለት በጣም ይደክማል ይለፋል በየበረሃው አንዳንዴ አደጋለው ተብሎ የሚታሰበት ቦታ ላይ ሁሉ እየቀረጸ ታገኛለ ሞጣ ላይ ቆጣም በዛ ባስፈሪ ሰዓት ሂዶ ችግረኞችን አዋይቶ በጣም ረጅም ሰዓት ቀርጾ ህመማቸውን ተጋርቶ መጥቶ ህመሙን ያጋራብን በዛ ልክ ህመማቸው እንድናክም ያንበሳው እንደሻ የተወጣጣ እሱ ብቻ አይደለም ጎንደር ላይ ተፈናቀሉ ሲባል ሩጦ ዘታገኘዋለ አፋር ላይ እንደዛ ሩጦ ታገኘዋለ እዚህ አዲስ አበባ ላይ ማስኪር ፈረስ ማታገኝበት ቦታ የለም ይሄን ሁሉ እየሰራ በጣም ያስቀነው ከዲኑ ባህሪ መስፈርቱ በተለይ ችግረኞችን ሲረዳ ሪል ችግራቸውን እንጂ እምነታቸውን በሄራቸው ጠይቆ ያቀርብ የመስኪር ኬዝ በስፔሻል ኬዝ ሊያጫውል በስፔሻል ኬዝ ማለት ነው ከዛው ውጪ ባለው ግን ችግሩን ነው የሚረዳው ችግሩን መታራም አፋር ላይም ጎርፍ በገዛ በገባ ሰዓት መታራም ማረግ አለብን ብሎ አንድ መኪና ይወሰደው ሊኖ ነው አንድ ሎቤት ሙሉ ጭነዱቄት ማለት ነው እዛ የተፈናቀሉ ሰዎች ኤክስትራምነት ተከታዮች ነበሩ እንደዛ አይነት ነገሮች እንደዛ አይነት ኦነታዎችን ማጉላት አንፈልግም አንዳንዴ በጣም ተስፋ ያስቆርጣል ማለት በዘመናዊ ትረት የተገበነባ ስብና ስለሆነ እንጂ ሜዳው ምቹ አይደለም እንደዛ አይነት በጎ ስራ ሰዎችን የሚደፍቅ የሚገል ሜዳ ነው ያለው ሽልማቱ አይደለም ክብሩ አይደለም ግን እንቅፋት መኖር በዚህ ልክ ደግሞ በጣም ያሳዝናል ዲኑን ውስጡን አንዳንዴ በጣም ሲከፋው ስለማይ ነው የችግሩ አሳሳቢነት የነገሮች የሚስኪኖች ብዛት በጣም ያው መረዳት ማለት በሐሳቡ አምኖ ከጎኑ መቆም እሱ ከሚሰራቸው ስራዎች ጋር በመችለው አቅም በጣም ትንሹ አቅም ከሆነ ትልቁ ነገር ዱዓ ነው ከዛ ጀምሮ ወደ ታች እየሄደ ይሄዳልና ሁሉም ሰው በደንብ ሲያቅ ሲረዳ ወይ ደግሞ አንተም ሲያውቀህ ነው ተረድቶ ከአንተ አላማ ጋር የሚቆመውና ዲኑን ሰው ተረድቶታል ብዬ ማለት በየጊዜው እንትን የሚሉ ሰዎች አሉ ለላመኑበት አላማ የሚቆሙ ወይ ደግሞ የሆነ ነገር ለምሳሌ አንተ ለምትሰራለት ስራ በምትሰራው ስራ ውስጥ ወሳኙ አንገብጋቢ ጉዳይ ይሄ ነገር ነው ብለህ ታስባለህ ሌሎች ሰዎች ደግሞ በዚህ ዘርፍ ነው ይሄ አይደለም ያኛው መንገድ ነው ብለው ሊያስቡ ይችላሉ ስለዚህ በዚህ መንገዶች ውስጥ ሰዎች የምርጫ ነጻነት ስላላቸው ወይ አንተን መንገድ ይመርጣሉ ወይ የሌላውን መንገድ ይመርጣሉ በእኔ በዚህ ውስጥ ነው ማየው ምናልባት ዲኑን አልተረዱትም የሚለው ስሜት ዲኑ ከሚያደርገው ዲኑ የሚሰራቸውን የሚያበረክታቸውን ነገሮች ሰው አልተረዳውም ወይ ደግሞ እኛ በመናስበው መልኩ ከጎኑ ተቆማል አልተቆመም ወይ በየሳስብ በጣም ብዙ ሰዎች አሉ። ምናልባት እኛ ሊቆሙ መናስባቸው ሰዎች አልቆሙም ከሆነ ምናልባት ሊያስገድ ይችላል። ምክንያቱም ኖራሰን እንደ ጓደኛ እንደ ወንድም ምናምን አጠገቡ ሊቆም ይገባ ነበር በዚህ ስራ ምናምን በየካሰብኩኝ ኖራሰንን ነው ኦልሞስት በጣም ብዙ ሰዎች በጣም ቅን የሆኑ ሰዎች በጣም በሚገርም ሁኔታ ደግሞ የሚፈልገው አቅም ያላቸው ሰዎች ሳይሆኑ ራሳቸው ሊረዱ የሚገባቸውም ሰዎች ከሚሰሩት ስራዎች ጎን ቆመዋል ዲኑ ከሚያነሳቸው ሐሳቦች ጎን ቆመዋል በያስባል የመከራው ጥልቀት እንቅልፍ ይነሳዋል እንጂ ሜዳው በሚፈልገው ልብ ክብር አግንቷል ወይ ካልከኝ አይደል ምንድነው ጽርቁ ቀርቶ በጥሩ በኮነነኝ እንደሚባለው ይሄ መጠላለፉ በቀረ በሱ ነው ማዝነው እንጂ በኢትዮጵያ ደረጃ ሆነ ተለመናገር አሁን የተለያዩ ሽልማቶችን የሚሰጡ ተቋሞች የበጎ ሰው ሽልማትን በለው ሌሎችን በለው አሁንት መለኪያው በጎነት ማበረታታት ከሆነ ይሄ ልጅ ከወለቱ እስከ እድገቱ ድረስ ያለፈበት ህይወት ለኢትዮጵያ ወጣቶች ላጠቃላይ
በሄርም ሃይማኖትም ሳይለኝ ለኢትዮጵያ ወጣቶች መልካም አሪያ መሆን የሚችል በጣም የላቀ ስብና ያለው ወጣት ነው። ያው ችግሩን ሰው እንዲያቀበት አይፈልግም። የሰውን ችግር ይሰማል፣ ያዳምጣል። የሰውን ችግር ለመድፈን ይሮጣል፣ ያነባል፣ ይጥራል። ግን የሱን ችግር ሰው እንዲያቀበት አይፈልግም እና አሁን እንዲህ ሲሮጥ ለሰው እንዲህ በሚታተር በሚለፋ ሰዓት እሱ ሞልቶለት ደልቶት ተርፎት ይመስላል። ግን ከአንድ የኔ ቢጤ ወይም ደግሞ ከአንድ ኖርማል ድሃ ኢትዮጵያ ያልተናነሰ ላይፍ እንደሚኖር ነው በግል የማውቀው። የሚሰራው ስራ ግን ትልልቅ ሚሊዮነሮች እንኳን ወይም ትልልቅ አህለል ኸይራት ከሚሰሩት ስራ ያልተናነሰ እንዲሁም ቢበልጥ ይመስለኛል። ድሃም ስለሆነ ይመስለኛል የድሆች ስሜት የቲሞች የቲም ስለሆነ ይመስለኛል የቲሞች ስሜት እና በቀላሉ ተረድቶ ነገሩን ለመድፈን የሚሞክረው። ከሁሉም በላይ ግን አይነ ስውር ሳይሆን የአይነ ስውራንን ስሜት እና ፍላጎት ለመረዳት የቻለበት መጣን እንዲሁም ደግሞ ያንን ለመድፈን የጣረበት ሂደት ቀላል የሚባል አይደለም። እንግዲህ ይሄን አጋጣሚ ስላገኘው አመሰግናለሁ በጣም። ዲኑ ለእኔ ብርታቴ ነህ፣ ለብዙ ልጆች ብርታት ነህ። አሁን ያለህበትን ሁኔታ በትንሽ በትንሹም አውቃለሁ፣ ግን ትልቅ ስኬት እንፈልጋለሁ። ምክንያቱም በጣም ጣሪ ነክ፣ በጣም ለፊ ነክ። አሁንም ስኬት ላይ ነው ያለው፣ ግን በጣም ትልቅ ደረጃ ላይ ደርሰህ ማየት እፈልጋለሁ። እግዚአብሔር ይርዳ፣ በርታ። ያኛው የድሮ ባህሪ አሁንም እንዳላቃለሁ፣ በቅርብም ተገናኝተናል። ስኬት ይብዛ እልሃለሁ። በዚሁም መልካም በዓል እመኝልሃለሁ። ያው እንግዲህ የአረፋ ሳምንት እንደመሆኑ መጠን ለመላው ሙስሊም ማህበረሰብ በአብደላህ ኢብኑ ኡሚ መክቱም የቁርአን ማህበር ስም እንኳን አደረሳችሁ ኢዱል ሙባረክ ለማለት እወዳለሁ፣ በሀገር ውስጥም በውጭም ለምትገኙ። በተረፈ እንግዲህ ጀግና በሌለበት ሰዓት ያገኘናቸውን ጀግኖች ማሞገስ፣ ከጎናቸው መቆም፣ ለዓላማቸው ለራዕያቸው መሳካት አብረን ከጎን መሆን፣ ሌላው ቢቀር ይህንን በጎነታቸውን እንዲቀጥሉ መደገፍ ካቃተን ደግሞ ቢያንስ እንቅፋት እንዳንሆንባቸው፣ ሞራላቸውን እንዳንጎዳቸው መጠንቀቅ ያስፈልጋል ብዬ አስባለሁ። መሰል ጠንካራ ወንድም እህቶቻችን አላህ እንዲሰጠን እንለምናለን። በተረፈ እንደዚህ አይነት ጀግኖችን ደግሞ እውቅና መስጠቱ ተገቢ ነው ብዬ አስባለሁ። የዲኑን በጎነት በዱንያ ላይ ከመሰከሩ አንድ ሰዎች ኸድር ማህሙድ ነኝ። ሰላም አለይኩም ወረህመቱላሂ ወበረካቱ። ለዲኑ ማስተላልፈው መልእክት መንገዱ በጣም ረዥም ነው፣ ሩቅ ነው። ዳገት ቁልቁለት ከመኖር ጋር አስቸጋሪ ኬላዎች አሉት። ስንቃችን ደግሞ እዚህ ምድር ላይ ያለው መንፈሳዊ ቃል እንዳለ ሆኖ የመጨረሻው የአኸራ ህይወት እዛ በጣም ብዙ ነገር እንደሚጠብቅን ተስፋ በማድረግ ብዙ ቻሌንጆች በህይወታችን ውስጥ ብዙ መከራዎች ያልፋሉ። ያሳለፍካቸው እጅግ አሳሳቢ፣ ውስብስብ፣ አስጨናቂ አንዳንዴ ጓደኝነትን የተጠየፍክባቸው ጊዜዎች እንዳሉ አውቃለሁ። በብዙ መጠላለፍ ውስጥ፣ በብዙ መከራ ውስጥ፣ በብዙ ችግር ውስጥ ግን የብዙ ችግረኞችን ህይወት እየለወጥክ እንደሆነ አስምርበት። አንድ ሰው ማዳን ዓለምን ማዳን ነው እያልክ ደጋግመህ እንደምትናገረው ዛሬም በዚህ ብርታትህ፣ በዚህ ጥንካሬ፣ በዚህ ጠንካራ መንፈስ እንግዲህ ስነልቦና ከፍ እንዳለና ዝቅ እንደማይል ተስፋ በማድረግ የጀመርካቸውን በጎ ስራዎች በሌል ያላቸው ቤት ጉርስ ላይ ያላቸው ጉርስ የማድረሱን ሰበብ ጠንክረት ትቀጥልበታለ ብዬ አስባለሁ። የወቃሾችን ወቀሳ ሳትፈራ አንድ እርምጃ ወደፊት ቢጠልፉ እንኳን ወደኋላ ሳይሆን ወደፊት በመውደቅ ስኬትህን መድረስ ያለብህ ቦታ ድረስ እንደምትደርስ ተስፋ አረጋለሁ። ድኑ ጠንካራ ወጣትነ አሪያችነ በጣም እወድሃለሁ፣ በጣም አከብረሃለሁ። በርታሌ ነው የሚለው ነገም ከነገ ወዲያም በሰፊው አብረን እንሰራለን ኢንሻአላህ። የሞራልም የሀሳብም ሞዴሌ ምሳሌ በመሆነ እጅግ አርጌ ኮራባሉ። አመሰግናለሁ። እንኳን አደረሰ አንተም መላ ቤተሰብህም መተወዳት ባለቤትህም ልጆችህም ልጅህም እንኳን አደርስላለሁ። በተጨማሪ በዚህ አጋጣሚ ለእኔም ቤተሰቦች፣ ለእናትና ለአባቴ፣ ለወንድሞቼ፣ ለውዷ ባለቤቴ፣ ለልጆቼ እንዲሁም ለመላው የእስልምና እምነት ተከታይ በዓሉ የፍቅር የሰላም የአንድነት እንዲሆንላችሁ እመኛለሁ። ወሰላሙ አለይኩም።
እንኳን አደረሳችሁ ለ1442ኛ የኢደል አድሃ በዓልን እንኳን አደረሳችሁ። አደራችሁን የቲሞችን እንያቸው፣ ችግረኞችን እንያቸው። የቲም ስትባል ዘመድህ የቲም ነው፣ አክስትህ ልጅ ወልዳ የቲም ነች፣ ጎረቤትህ፣ አጎትህ፣ አክስትህ፣ አካባቢ ዘሮች ሁላ የቲም ያለበትን አስታውሳቸው። አንድ ሴንተር ብቻ አትምጣ፣ አንተም ዙሪያህን እያየ ማን ብለህ እንድትፈልግ እናድርግ ነው ምለው። የበዓል ቀን ነቢዩ ሰለላሁ ዐለይሂ ወሰለም የቲሞችን አብስሩ ይሉ ነበረና የዚያን ቀን ሁላችንም የቲምን ማስደስ አለብን። በተለይ አያመ ተሽሪቅ፣ አሁን ያለንበት አያመ ተሽሪቅ የሚባለው የኢድ ቀን አንስቶ እስከ ሁለቱ ቀን፣ እነዚህ ሶስቱ ቀኖች አልአክሊ ወሽርብ መብላት መጠጣት ቀን ነውና በዚህ ቀን ምስኪኑ አንጀቱ እንዳይታጠፍ አላህ እንዳያዝንብን እንረባረብ ነው ምለው። ሁላችንም አላህ በሰላም አድርሶ ያስጨርሰን። እንኳን አደረሰን። ተዋወቅንም በኋላ ልክ እንደዛው ነው ዲኑ ስንተዋወቅም ጀምሮ ኦሬዲ የቤት ባለቤት ነው። ስንተዋወቅም ጀምሮ በሳምንት አንድ ቀን ሰርቶ ወር መኖር የሚችልበትን ብር የሚያገኝ ሰው ነው። መጀመሪያም ሳገኘው ማለት ነው ተማሪ ነበርኩኝ። በዛ ሰዓት ኮሌጅ ተማሪ ነበርኩኝ። እኔ ደግሞ ያለሁት በአባቴ እጅ ነው። ስለዚህ ሁሉም ነገር የማገኘው ከአባቴ ነው። ምንም እንትን አይደለም። በጣም ትዝ የሚለኝ ፊልድ ስንወጣ ዲኑ ኖርማሊ አይሰጥምም ነበር። ያን ያህል ዴቨሎፕ የሆነ ነገር ስላልነበር የኪስ ብር ብሎ ነገር የለም። አንዳንድ ነገሮችን ስትሄድ ራሱ እንኳን ለባለቤት ወይ ደግሞ ለሆነ ነገር ለእናት ይዘ ለመምጣት ራስህ ነው እንትን የምታደርገው እና ከራሱም አልፎ ለሌላው እኛም መግዛት ብንፈልግ ሌሎችም አብረውን የተጓዙ ሰዎች መግዛት ቢፈልጉ እንትን ሰው አይደለም የሆነ በቃ የሚይዝ ሰው ምናምን አይደለም። እና ኦሬዲ የተሟላ ህይወት የነበረው ሰው ነው። ትዝ ይለኛል ያኔ ስንሄድ እኔ ለፊልድ ራሱ ስራ ያለው ሰው እንግዲህ አስበው፣ ለፊልድ ከአባቱ ብር ተቀብሎ ለጉዞ ይዞ ሲሄድ ምናምን እና ዲኑ ጋርም ልክ እንደዚሁ ነው። እዛ ቦታ ላይ መሰራት አለበት ብሎ ካመነ ከድርጅቱ እስኪወጣ አይጠብቅም ወይ እንትን አያደርግም፣ በኋላም ደግሞ ይመለሳል ብሎ የሚጠብቅ ሰው አይደለም። እና እኔ ያው ብዙ ይታማል እንደዚህ አይነት ቦታ ላይ የሚመጡ ሰዎች እንደዚህ ናቸው ምናምን ምናምን። እኔ እንጃ ምናልባት እሱን አላህ ነው የሚመሰክረው። እኔ በማውቀው ግን ዲኑ ወደዚህ መጥቶ ምንም ነገር ጨምሯል ብዬ አላስብም። ለቤተሰቡም ለራሱም ትዳር ከያዘ በኋላ ለትዳሩም ምንም አዲስ ነገር የለም። ኦልሬዲ በፊት የነበረው ነገር አሁንም አለ። ጀግኖቻችን ሳይሞቱ እኔ አብሮ የሚሰራ ባልደረባ ምናምን ስለሆነ አይደለም፣ ጀግኖቻችን ሲሞቱ አይደለም። ያው ስሞት አታንግሱኝ የሚባል አባባል አለ አይደል? ሲሞት ምንም አያረግልንም ቢነግስ። ምክንያቱም ከመቃብር ውስጥ ያለ ሰው ነገሰ ሎሌ የሆነ ምንም ጥቅም የለውም። በህይወት ውስጥ እያለ ግን ጀግኖቻችንን ማንገስ የምንችል ከሆነ ለጀግኖቻችን የሚገባውን የሚጠይቁንን መልካም ትብብር የምናደርግ ከሆነ በጨዋ ደንብ በመልካምነት አብረን መስራት የምንችል ከሆነ ትልቅ ደረጃ መድረስ ይቻላል፣ አብሮ ማደግ ይቻላል። ና ቢላል ቲቪም ይሄንን በማሰብ ይሄንን ስላዘጋጀ ለሱም በዓል ነው፣ ለቢላል ቲቪም ይሄ ልዩ በዓል ነው ብዬ ነው ማስበው። ና ለመላው የቢላል ቲቪ ባለሙያዎች እንዲሁም የሚያስተዳድር አካላት እንኳን አደረሳችሁ ማለት እፈልጋለሁ። በመቀጠል ለወንድሜ ዲኑ አሊ እንኳን ለአረፋ በዓል በሰላም አደረሰ ከመላው ቤተሰብህ ጋር እንዲሁም ደግሞ በውጭ ከምትገኘው እናታችን ጋር እንኳን አደረሰህ ማለት እፈልጋለሁ። ከዛ በማስቀጠል ደግሞ በዚህ ሁሉ ሂደት ውስጥ ለምሳሌ አሁን በሚገልጽልህ ስራዎች ውስጥ ሙሳና ዲኑ፣ ዲኑና ሙሳ ይባል እንጂ ከበፊት ጀምሮ ከአፍሪካ ቲቪ ጀምሮ አሁን እስካለንበት ቅጽበት ድረስ አብረውን ሲሰሩ የነበሩ ሰዎች ስማቸውን ላቢዘረዘር ደስ ይለኝ ነበር። ብዙ ወንድሞች አሚር ከድር፣ መሐመድ አክመል፣ ሪሃና አወል፣ ሰሚራ ነጋሽ፣ በጣም ብዙ ሰዎች እናንተ ምን ኑር ሀሰን፣ ሌሎችም ወንድሞችና በዚህ ስም ውስጥ እኛ ፊት ለፊት እንምጣ እንጂ ከኋላ ድካሞች አሉ፣ በጣም ብዙ እንትኖች አሉትና አንዳንዴ በምትሰራው ስራ የሰው ሞራልም ይክሳል እኮ። ጥሩ ነው፣ ሞራል ይሆናል። እነዚህ ከኋላ ያሉ ወንድምናቶች ግን ሰው አያውቃቸውም፣ ሰው አያገኛቸውም፣ ሞራል አይሰጣቸውም። ስለዚህ እነሱም አሁን በያሉበት
እንኳን ለአረፋ በዓል አደረሳችሁ። ሌላው ሁለት እህቶቻችን ደግሞ በጣም ጀግና እህቶቻችን አምሩላ ሰልማንና አለውያ በተለይ አፍሪካ ቲቪ በነበረው ስራ ሂደት ውስጥ በጣም ትልቅ መስዋዕትነትን የከፈሉ ከሌሎች እህቶች ጋር ሆነው በዚህ ያጋጣሚ የምለው ነገር የራሳችን ጀግኖችን ማወደስ ከፍ ማድረግ እንልመድ። እንግዲህ በዚህ ፕሮግራም ላይ የሆነ ነገር እኔ አዳርግ ያለው ያስባለሁ። ይሄን ፕሮግራም ኢንሻአላህ ለፊትም ቀጥለዋለሁ። ግን ሁላችሁም ይሄን ፕሮግራም የምትከታተሉ ሰዎች አንድ ጥያቄ ብቻ ነው ጠይቃችሁ። ከመስገድ እስላማዊ ስርዓቶችን ከማድረግ ባሻገር ለእስላም ወይም ለማህበረሰቡ ምን ቫልዩ አዳርግ ያለው የሚለውን ካረፋ ጋር አያይዛችሁ ራሳችሁን ጠይቁ እፈልጋለሁ። መልካም ባል ይሁንላችሁ። ይሄን ፕሮግራም አዘጋጅ ያቀርብኩላችሁ ሀሰን ከድር ነኝ። ከፊት ለፊቴ ኡስማን ይገኛል። ሰይድ አጠገቢ ነበረ። ኔም ፕሮግራም ቆንጆ አድርጎ ይሄንን የዲኑን ፕሮግራም ያዘጋጁላችሁ ሁለቱም ናቸው። አመሰግናለሁ በእናንተ ስም። በቀጣይ ሌላ ምስክርነት የተሰኘ ፕሮግራም እስክንገናኝ በድጋሚ መልካም በዓል። በሚያልቀው ብራችን የማያልቅ ኸይራ ኸይር ፈላጊዎች ኑ በጋራ እንስራ። ታላቅ አይደል እንዴ አዛይ ለታናሹ